ምድራችን የተአምር መፍለቂያ መሆኗን ለማወቅ መጓዝ ይጠበቅብናል። ስንጓዝ እናውቃለን፣ እንረዳለን፣ እንመረምራለን። ከአንድ ቦታ ወደ ሌላ ቦታ ስንንቀሳቀስ የዓለምን አስደናቂነት እንመለከታለን። ሰላም የተከበራችሁ ተከታታዮቻችን፣ ዛሬ ተፈጥሮ ላይ ትኩረታችንን አድርገን አብራችሁን ትጎበኙ ዘንድ በረራውን ጋበዝናችሁ። ተፈጥሮ እጅግ ድንቅና ተመርምራ የማታልቅናት በዓለማችን እጅግ ውብ አስደናቂ አስገራሚና አስደማሚ ተፈጥሮች ባለቤት ናት። ከአፍሪካ እስከ አውሮፓ፣ ከአሜሪካ እስከ ኤዥያ፣ ከአውስትራሊያ እስከ አንታርክቲካ ዓለም በተአምር በእውነት በውበት በአስደናቂ ተፈጥሮች የተሞላች መሆኗን እናያለን። መርምረን አንጨርሰውም፣ ተመልክተንም አናዳርሰውም። በህይወት እስካለን አቅማችን እስከፈቀደ መጓዝ እስከቻልን ድረስ እንጎበኛለን። ህይወት በወጣ ውረድ የተሞላች በሰላምና በደስታ በጦርነትና በረሃብ በችግርና ፈተና የተዋጠች ብትሆንም ሁሉንም አቻችሎ መኖር የማይከብደው የሰው ልጅ በምድር ላይ ያለ እድሜውን በደስታ ማለፍ ቢሞክር የተሻለ ነው የሚሉ አጥኚዎች አይጠፉም። ጥናቶች እንደሚያሳዩት የሰው ልጅ በምድር ላይ የሚቆየው ጥቂት ጊዜ ነው። ነገር ግን ራሱን በተለያዩ ችግሮች ውስጥ የከተተ የተለያዩ ችግሮች ውስጥ ላይ የመጡበት ቢሆንም ቅሉ ራሱን ግን ማዝናናት ማስደሰት በተቻለው አቅም ነገሮችን ለመርሳት መሞከር ይኖርበታል። ካልሆነ ግን እድሜውን ያሳጥራል ብለዋል። ስለዚህ ራሳችንን ማዝናናት ይኖርብናል።